አማካሪ እውነት ሰማዩ እንዲህ እንደዛሬ ርቆ ሳይወረወር ሁሉ እንዳሻው የሚቆርሰው ሁሉ እንዳሻው የሚጎርሰው ግዙፍ እንጀራ ነበር ብለሽ ነገርሽኝን እውነት ነው ተቀብያለሁ ምክንያቱም ወድሻለሁ አያቴ 300 ዓመታት ኖሩ የመቶ ዓመት ሰው እያሉ ብርቱ ጽኑ ነበሩ ዝሆን በጥፊ ጣሉ አንድ ጥይት ተኩሰው 3 ነብሮች ገደሉ ብለሽ ነገርሽኝን እውነት ነው ተቀብያለሁ ምክንያቱም ወድሻለሁ አባቴ ከሰዎች ሁሉ ይለያል ባይኖቹ ብቻ ሳይሆን በማጅራቱም ያያል ብለሽ ነገርሽኝን እውነት ነው ተቀብያለሁ ምክንያቱም ወድሻለሁ ግና ጅር እንዳልመስልሽ አይደለሁም ተላላ በእርግጥ በጄ ብላሻለች ነፍሴ ሁሉን ተቀብላ እውነት ማለት ከሚወዱት መስማማት እንጂ አይደለምና ሌላ